አሽዋል ተመልካቾቼ ሰላም ናችሁ? ሁላማን ሁሉ ሰላም? እኔ አማን ነኝ፣ ሰላም ነኝ። እናንተስ እንዴት ናችሁ? ሁላችሁንም ባላችሁበት ሰላምና ደስታችሁን እመቤቴ ማርያም ታብዛላችሁ ብዬላለሁ። ዛሬ ቃል ማህላ ቤት ይዞላችሁ የሚቀርመው በጣም የገረመኝ በቲክቶክ ላይ ነገር ቪዲዮ አይቼ ነው። እና ከእንደዚህ አይነት ባል መብርሃን እውነት ትሰውራችሁ። ለማንም ሰው እንደዚህ አይነት ባል አልመኝም። ግን ቪዲዮውን ተከታተሉት እስከ መጨረሻው ድረስ ተመልከቱት።